ብልጽግና ፓርቲ ርርቅጥል ብግን ማለት አምሮታል። እንግዲያውስ እኛን ይምረጡ። ቅናና ዝናን ባገኘንባቸው ረቀቅ ያሉ የአገዳደል ቴክኒኮች፣ በቤንሻንጉል መተከል፣ በኦሮሚያ ሆሮ ጉድሩ፣ በሻሸመኔ፣ በቢሾፍቱ፣ በትግራይ አክሱም አመርቂ ግድያዎችን፣ አስገድዶ መድፈሮችን፣ የጽር ማጽዳት ወንጀሎችን በደንብ አድርገን ፈጽመናል። ገልብጠን አንጠልጥለን በመስቀል ልዩ ዝናን አትርፈናል። በጩቤ፣ በገጀራ፣ በቀስ፣ በመጥበቢያ፣ በእሳት አቃጥለን ግባተ ሞቶን በጅምላ በዶዘርና አስፈጽማለን። ኮንዶሚኒየሞች እርሶ ይቆጥቡ፣ እኛ ለዘመሮቻችን ላሻን መርጠን እንሰጣለን። ፊንፊኔ ከኛ እርሶ ሲታረዱ፣ እኛ ፓርክ እንመርቃለን፣ ዝናብም እናዘንባለን። ደን ሲቃጠል ግን በላየ እናልፋለን። አበው ብትመርጡ ምረጡ፣ ባትመርጡ ምን ቸገረን? ለእኛ እንደው ኦነግ ሸኔ ያለለን። ብልጽግና ፓርቲ